እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ህይወት ቲቪ ከተገን ሆቴል ከህብረት አምባ አንጋፋ መሪዎችና አገልጋዮች ጋር ልዩ የበዓል ዝግጅት ነው። እቺ ቤተክርስቲያን ለኢትዮጵያ ማዕከል ላይ ነው ያለችው። እኛ ልጆች ስለሆነ ይዛን ግዜ የሆነ ሚዘጋጅ ሚበጠበጥ ልጅ የሆነ ነገር ብቻ በትልቅ ነገር ይበጠብጣሉ። የሆነ ኬኮች ምናምን አሉ። ሷን ለመጠጣት እንላለን ግን እዛው ሆነን ቀረንና ሁሉም አካባቢ ያለ ሰው ብቻ ይመጣል። ተጠርቶ አይደለም የሚመጣው ፈልጎ ሽቶ ነው የሚመጣው። እንዳልኩ እጅ ጭኑ ጸልዩ ከዛሬ ጀምሮ የኛ ወንጌላዊ ነህ አሉ። ተማሪ ነው ስለዚህማ 10 ብር ሰጠኝ። ከ50 አመት በኋላ በዚህ ዘመን ምን ያህል የቃሊዮ ታጥቢያዎች ቴብል ቴኒስ ለወጣቶቻቸው አዘጋጅቶ እንደሆነ እኔ ታጥ ነበር አለ። ወጣቶቹ ማከል ቀደም ሲያስደንቀ የነበረው ቴብል ቴኒስም ጭምር አሁን ተመልሶ ሊገባል። ቤተክርስቲያን አሁን ለማሰራት እንቅስቃሴ እየተደረገ ይገኛል ማለት ነው። ሙከራውም መነሻ የሆነው ቤት ስንሰራ ቤት ስንገነባ ያለፉ አባቶች እነማን ነበሩ በዚህ ውስጥ የነበሩት? የህይወት ቴሌቪዥን አድማጮቻችን መጪውን የጌታችን የኢየሱስ ክርስቶስን የልደት በዓል አብዛቹ ከኛ ጋር እንድትሳሳልፉ እንጋብዛቸዋለን። ህብረት አምባ ቃሊዮት ቤተክርስቲያን